የህወሓት ስራ አስፈጻሚ ኮሚቴ አባል አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድን አመራር ከሚተቹባቸው ምክንያቶች አንዱ ለውጭ ኃይሎች ተጽዕኖ የተመቹ መሆናቸው ነው። እንደውም ከሰሞኑ ከአንድ ሚዲያ ጋር በነበራቸው ቆይታ ኢትዮጵያ ለቅርጫ የቀረበች ላም ሆናለች ሲሉ ገልጸዋል። ከግብር ከሚሰበሰበው ገንዘብ ባሻገር ከፍተኛ የመንግስት የበጀት ምንጭ የሆኑ ግዙፍ ድርጅቶችን በፕራይቬታይዜሽን ስም ለውጭ ድርጅቶች አሳልፈው ለመስጠት ስራቸውን አጠናቀዋል። ቴሌ፣ አየር መንገድና ኤሌክትሪክ አገልግሎት በቅርቡ በውጭ ድርጅቶች ቁጥጥር ስር ከሚውሉ ድርጅቶች ግንባር ቀደሞቹ ናቸው። እነዚህ ተቋማት ለውጭ ድርጅቶች የሚተላለፉበት መንገድ ግልጽነት የጎደለውና በጥድፊያ የተሞላ በመሆኑ ኋላ ላይ ከምንቆጭ አሁኑ ቆም ብለን ማሰብ ይኖርብናል ሲሉ የኢኮኖሚ ባለሙያዎች ይመክራሉ። እነሆ አሁን ደግሞ በህዳሴው ግድብ ዙሪያ ከግብጽ ጋር በሚደረገው ድርድር ውስጥ የዓለም ባንክንና አሜሪካን ጣልቃ ማስገባት አደጋው የከፋ ስለመሆኑ ተንታኞች ያስረዳሉ። ሙሉ በሙሉ በኢትዮጵያውያን አቅም በሚገነባው የህዳሴው ግድብ ላይ ኢትዮጵያ የማንንም ፍቃድ መጠየቅ የማያስፈልግ መብት አላት። ሆኖም ግን ግብጽ ጊዜና ሁኔታዎችን እየጠበቀች በግድቡ ዙሪያ የምታነሳቸው ጥያቄዎች ማለቂያ የሌላቸው ሆነዋል። የአብይ አስተዳደር ሀገሪቷን በቅጡ ማስተዳደር መቸገሩና የመንግስት ኃይሉን የሚፈታተኑ የሰፈር አለቆች መብዛታቸውን ግምት ውስጥ በማስገባት ከዚህ በፊት በነበሩ ውይይቶች ላይ ስምምነት ላይ ከተደረሰባቸው ጉዳዮች የተለዩ ጥያቄዎችን ይዛ ብቅ ብላለች። ይህን መርህ አልባ የፈርዖኖቹ ጥያቄ የሚመለስ በሳል አመራር የሌለን በሚያስመስል መልኩ የኢትዮጵያ መንግስት የኃይል አመንጪ ተርባይኖችን ቁጥር ለመቀነስ መወሰኑ ሲሰማ ነበር አደጋው ያንዣበበው። ጠቅላይ ሚኒስትር አብይ አህመድ በሩሲያ የአፍሪካ ኮንፈረንስ ላይ ከአብዱልፈታህ አልሲሲ ጋር በነበራቸው ሚስጥራዊ ውይይት ጉዳዩን በቀላሉ ለመፍታት ተስማምተናል ማለታቸው እንዴት የሚል ጥያቄ ማስነሳቱ አልቀረም ነበር። እነሆ ወር ባልሞላ ጊዜ ውስጥ በጉዳዩ ላይ ማንም ጣልቃ አላስገባም ብሎ ሲፎክር የነበረው የኢትዮጵያ መንግስት አሜሪካ ደጅ ቆመዋል። የውጭ ጉዳይ ሚኒስትሩ አቶ ገዱ አንዳርጋቸው የመሩት የልዑካን ቡድን በዋሽንግተን በነበረው ቆይታ ከግብፃውያን ጋር ተስማምተውበታል የተባለውን ሀሳብ የተለያዩ ዓለም አቀፍ መገናኛ ብዙሀን ጭምር ሰፊ ሽፋን ሰጥተውታል። ፕሬዚደንት ዶናልድ ትራምፕ ሀገራቸው አሜሪካ በተለያዩ ግዙፍ ድርጅቶቿ በመጠቀም ጭምር ጣልቃ ልትገባበት ሞክራ ባልተሳካላት የህዳሴው ግድብ ዙሪያ አወያይ መሆናቸውን እንደ ድል በመቁጠር ነበር ትዊተራቸው ላይ ሲጽፉ የዋሉት። ሁለቱ ሀገራት በተወካዮቻቸው አማካኝነት ለቀጣይ ሶስት ወራት ተወያይ መፍትሄ ላይ መድረስ ካልቻሉ ጉዳዩን አሜሪካና የዓለም ባንክ እንዲዳኙት ስምምነት ላይ ደርሰዋል። ይህ ደግሞ በህዝቦች ሀብት ግንባታው የተጀመረውን ግድብ ህልውና የሚፈታተን ነው። ታላቁ የኢትዮጵያ ህዳሴ ግድብ መገኛው ቤኒሻንጉል ጉሙዝ ክልል ውስጥ ቢሆንም የአማራና የትግራይ ክልሎችንም ያዋስናል። አብዛኞቹ የኦሮሞ አክቲቪስቶችና የኦዲፒ አመራሮችም ጭምር የግድቡ ግንባታ ፋይዳ የለውም ብለው የሚያምኑ ሲሆን፣ ግብፅንም ታስቁምልን አንፈልገውም የሚል ግልጽ ሰላማዊ ሰልፍ ማድረጋቸውም ይታወሳል። አሁንም ቢሆን በምዕራባውያን ግፊት ወደ ኃላፊነት የመጡ ጠቅላይ ሚኒስትር አብይ አህመድ ለነሱ በሚመቻቸውና በሚፈልጉት መልኩ የኢትዮጵያን ጥቅም ለማስጠበቃቸው ብዙዎች ይጠራጠራሉ።